ድምፃዊት ሄለን በረሄ መዝሙርና ዘፈን አፈራርቃ በማውጣት ትታወቃለች ድምፃዊት ሄለን ውዳሰ ይብዛ የተሰኘውን የኦርቶዶክስ መዝሙር ካወጣች በኋላ ባባ የተባለውና ሰው መሆነ የተሰኘውን ዘፈን አከታትላ አውጥታለች ድምፃዊት ሄለን ይህን ያደረገችው ከግንዛቤ ማንስ የተነሳ ነው አለበለዚያም ከተሳሳት አስተምሮ የተነሳ ነው ብለን እናምናለን ምክንያቱም ዘፋኞች መንግስት ሰማይ አይወርስም ተብሎ በግልጽ በመጽሐፍ ቅዱስ ተጽፏል ድምፃዊት ሄለን የእግዚአብሔር ቃል ከዚ ፍጥረት እስከ ራእይ በሚገባ አንብባ ብትሆን ኖሮ አለበለዚያም በእውነተኛ ወንጌላውያን የእግዚአብሔርን ቃል በሚገባ ትምራ ብትሆን ኖሮ እንዲ ተወዛግባ መዝሙርና ዘፈን አፈራርቃ አታወጣም ነበረ ብለን አለን?። ድምፃዊት ሄለን የኦርቶዶክስ ሃይማኖት ተከታይ መሆኑ ይታወቃል ኦርቶዶክስ ደግሞ በክርስትና ሃይማኖት ስር ቢትሆንም በመጽሐፍ ቅዱስ ወይም በእግዚአብሔር ቃል ሙሉ በሙሉ አታምንም ስለሆነም የኢትዮጵያ ኦርቶዶክስ ተዋሂዶ ቤተ ክርስቲያን ዘፈን ትፈቅዳለች ድምፃዊት ሄለን ተወዛግባ አንዴ መዝሙር አንዴ ዘፈን እንዲታወጣ ያደረጋት ምክንያት ይሄ ነው ብለን እናምናለን ድምፃዊት ሄለን ውድ እናቷን እስከ ማጣት ድረስ እጅግ ከፍተኛ ና ብዙ ፈተናዎችን አስተናግዳለች በመሆኑም ለመጽናናት ስትል ወደ ገዳማትም የተዟዙራለች ያው የእናት አዲስ ነው ታቀዋለ ሁሉ ነገር የነበረች ለዛ ነው ይቅርታ ይቀርታ ብዙ ነገር አስጠላሽ መስለኝ ከዛ በኋላ በተለይ ክነት ነው አዎ እናቴ ብዙ ጓደኛ የነበረች እና ብዙ ነገር ነው ይዛ ሄደችው የኔን ብቻ ሳይሆን የሁሉ መቶች ና ወንድሞች ነው ይዛ አይደችሁ እና ከእሷ ውጭ ደግሞ ምንም እሷ ነበረች ከኔ በኋላ ሆነ ሁሉ ነገሬን ስታስተካክልልኝ የነበረችው ለእኔ ዚህ መድረስ የእናቴ ብዙ አሻር አለበት ብቻዬን ምንም ነገር ያመጣውት ነገር የለምእርግጥ እሷናት ሁ ነገር ውስጥ የነበረችው ይከብዳል ለዛ ነው ከእናቴ በኋላ ደግሞ ያው ወንድም የስትሮክ ምናምን መጥተው ከዛ በቃ የሆነ ብዙ ነገር ሲደራረብብ የሚያስጠላ ነገር ይኖራል እና እኛ ግን ለውዴ ኢታችን ለድምፃዊት የለን መልክት አለን በመጀመሪያ ደረጃ ያልተሰረዘውንና ያልተደለዘውን ኦሪጂናል መጽሐፍ ቅዱስ ከዛ ፍጥረት እስከ ድረስ እንዲታነብ እንጋብዛታለን ድምፃዊት ሄለን ወደ መንፈሳዊ ህይወት መመለስ ከፈለገች ልክ እንደ ነቲበቡ ወርክየ ዘፈን አቁማ ጠቅልላ ወደ እግዚአብሔር ልጅ ወደ ጌታ የሱስ ክርስቶስ መምጣት አለባት እንላለን ዘፈን ወደ ጭፈራ ጭፈራ ወደ ተለያየ ሱሳስስና ወደ ሲካር ወስዳል ሲካር ወደ ዚሙት ይወስዳል ዘፋኝ በአንድ ክጽበት በርካታ ኃጢአቶችን ለመስራት ይገደዳል ዘፋኝ መንግሥት ሰማይ የማይወርስበት አንዱ ምክንያት ይሄ ነው በዘፈንና በዳንክራ የሚከብረው ሰይጣን ነው መዝፈን ሰይጣንን እንደ ይቆጠራል። ሰይጣን ደግሞ የሰውን ፍጻሜ አያሳምርም በመሆኑም ብዙን ጊዜ የዘፋኞች ፍጻሜ አያምርም ደስታና ሰላምንም ይነጥቃል አንድ እግር ተሰብሮ በክራንቺ ወደ ጌታ ቤት ከመምጣትና በሁለት እግር ተራምዶ ወደ ጌታ ኢየሱስ መንግሥት ከመምጣት መሃል ያለው ልዩነት እጅግ ሰፊ ነው ውዲይታችን ድምፃዊት ሄለን በደስታ የተሞላ ሕይወት ለመኖር ከፈለግሽ ሳይረፍ ድብሽ ወደ ጌታ ኢየሱስ ነይ እንላለን ስለ ተከታተላችሁን ተባረኩ መልካም ጊዜ Please like and subscribe and click the bell icon to get new video updates.